እኔ አታላይ ዛፌ ነው የምባለው ቃብታ እነሱ ካሉት ተጨማሪ ያለኝ ነገር ምንድነው ዋናው መሰረታችን ህገ መንግስት ነው ተብለ ተነግሯል ቀድም ይሄ አከላለል ቋንቋን መሰረት ያደረገ የሚባል አባባል በህገ መንግስቱ ባህልን ወግን ስነልቦናን አላጠቃለለም ትግርኛ በመቻላችን ወደ ትግራይ የሚወስደን ነገር የለም ስራ መሰረታችን ጎጃም ገብተን ሲዘፈን ብናገኝ ምን ሆነውን ታውቁታላችሁ ሰሜን ሸዋ ገብተን ወሎ ገብተን ሲዘፈን ብናገኝ ምን ሆነውን ታውቃላችሁ ትግራይ ሄደን ሲዘፈን ብናገኝ ምን ሆነውን ታውቃላችሁ ይሄ ለእናንተ ለልባችሁ ነው ተው ስነ ልቦና ማለት ይሄ ነው ውስጥህ ምን ይልሃል ሲለቀስ ምንድነው ተብሎ የሚለቀሰው የትም ተግባር ላይ ቁጭ ብላችሁ ትግርኛ ነው የምታወሩት ልክ ማሲንቆ ይዞ ቆሞ ድርሰት ሲደረስ ግን የሚወጣው ቅኔ የማን ነው እንደ ሲም ካርድ እኮ ካርድ የሞላን እኮ አይደለም አማርኛን እኛ ያዝ ነው በውስጣችን በደማችን በስጋችን በዘራችን ሁሉ የመጣ ቋንቋ የመጣ ባህል የመጣ ስነ ልቦና የመጣ ህይወትና ኑሯችን ነው ይሄን አይደለም ብሎ የሚሞግተን አካል ካለ አስገድዶ ያጎረሰን እንጀራ ምን ያረጋናል ያስተውከናል አይቀመጥም እዚህ ውስጥ አንጀታችን አይቀበለው ስለዚህ እኛ ይያልን ያለነው ይሄ ጉዳይ የእናንተ ጉዳይ ነው የኛ ጉዳይ ነው እኛ ከየግል ስራችን ተነስተን መጥተን ግዴታ ስሙን አይደለም ውስጣችሁ ምን ይላችኋል ነው ለስንት አመታት ነው ይዛችሁት የተቀመጣችሁ ነው 500 እና 600 አመት እየተጓዘ የመጣ በሰላም የኖረ ህዝብ በአንድም በሌላም ህውከት እንኳን ቢፈጠር በአንድ ማህበረሰብ የኖረ ህዝብ ዛሬ ብድግ ብሎ ተነስተ አይደለህም ብሎ ሊያስከደኝ የሚችል ማን ነው ጣሊያንም አላመረከከውም ወደ ጦርነት ልከታችሁ ፈልግ ያደለም ስነ ልቦናችሁ ምን ይላል ጣሊያን አይገዛኝም ህወሓት ግን ሊገዛን ሊመራን ይችላል የትግራይ ህዝብ አብረን መኖር እንችላለን ያክስ ያጎት ልጆች ሞልተናል ተዋልደናል አማራ አይደለህም መዝፈን አትችልም ማልቀስ አትችልም የሚልም በግልጽ የተገለጸ አመጣጥ አልመጣም ሲስተም የተሞላበት ነገር ነው አእምሮን ማሸማቀቅ አንተ ማነህ እናቷን የማታውቅ አክስቷን ተናፍቃለች ብለው በተረት መሰለውልና ጎንደር ነው የተነገረን ይሄ እኛ አክስታችንም እናታችንም አጎታችንም ዘራችን እናውቃለን የማን ዘር የማን ልጅ እንደሆነ እናውቃለን ይሄ አዲስ ነጋሪ አንፈልግም ቀድም አባቴ ላለው ነገር አባታችን እናውቀዋለን አሁን እየሆነ ያለው ነገር ምንድነው የጥይት ዘመን አብቅቷል የጠመንጃ ዘመን አብቅቷል የውጊያ ዘመን አብቅቷል የመቃረን የቂም ዘመን አብቅቷል የብቀላ ዘመን አብቅቷል ህገ መንግስቱ ተረቆ መጥቷል በመላ ኢትዮጵያ ሰርቷል ልብስ ያለበሰ ብሔረሰብ ለብሷል መንገድ ያልገባለት ገብቶለታል ትልልቅ ልማቶች ተቋቁመውለታል የኛ ነገር ግን አይደለም ልናለማ ለመናገር እስክናፍር ድረስ በአማርኛ የተጻፈ ማመልከቻ በትግርኛ ገልብጥ ተብለን ተገደናልኩኛ አማርኛ ብሔራዊ ቋንቋችን ነው በመላ ኢትዮጵያ ይሰራል ግን ይሄ አትጠቀም ተብለን ተከልክለናል ለምንድን ነው ትርጉም ጠፍቷቸው ነው አልተማሩም ከኛ ጋር ይሄ ሁሉ የተጠረቃቀሙ ነገሮች አሁን እየሄደ ያለው ነገር ሚዛን ላይ ያስቀመጡልን ያለ የ600 አመት ታሪክና የ25 አመት እናውቅልሃለሁ ታሪክ ይሄ ይበልጣል ነው ከተገደድና አወ ይበልጣል ከህገ መንግስቱ አንጻር ከሄድነ ግን ታሪካችን ይበልጣል እኛነታችን ይበልጣል ስለዚህ ዛሬ የምንነጋገረው ነገር ምንድነው እናንተም ብታውቁልን እናንተም በውስጣችሁ ያለ ነገር እኛ ወስደን እየተናገርነው ያለ ምንድነው ያማራነታችን ጥያቄ ህገ መንግስታዊ በሆነ መልኩ ይፈታልን ይሄ ስንል ዛሬ ትናንትና የተነሳ ጥያቄ አይደለም ከተጀመረ ዘመን ጀምሮ ያንዳንዳችሁ በእድሜ ባለጸጎች ታውቁታላችሁ ወጣቱም ያውቃል እኛ ይሄን ነገር በሰነድ አስደግፈን ለፌደራል አሳውቀናል ክልልም ያውቃል ክልል አንድም ያውቃል ሁመራን ዞን ላይ ያውቃል ሰነዶቻችን ሰጥተናል የጠፋብን ሰው የተበደልነው በደል የተወሰደብን ንብረት ሌሎች ድፍረቶች እነዚህ ሁሉ በህግ አስደግፈን በግልጽ በመረጃ የተደገፈ አቅርበናል
ዛሬ ወደዚህ የመጣ ነው ያን ሰነድ